ኢቢኤስ ቻናል ተከታዩ ሰላም ናችሁ? እኔ ደህና ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ ክሪፕቶ ከረንሲ ዋሌት ክሬት ማድረግ ነው። እንዴት ነው ክሪፕቶ ከረንሲ ዋሌት ምን ከፍተው? ያ ማለት ክሪፕቶ ከረንሲ ዋሌት ማለት የቢትኮይን ዋሌት ማለት ነው። ቢትኮይን የሰራነው ቢትኮይን ማስቀመጫ ልክ እንደ ባንክ ማለት ነው። ቢትኮይን ማለት ያው ገንዘብ ከሆነ ያንን ገንዘብ የት እንደምናስቀምጥ አብዛኞቻችን አናውቅም። እኛ ገንዘብ ቢኖረን ባንክ እናስቀምጣለን። ቢትኮይን ገንዘብ ከሆነ ቢትኮይን እንዴት የት ነው ማስቀመጥ ያለብን? የቢትኮይን ዋሌት ማለት ነው። ቢትኮይን ኦንላይን ላይ ነው የምንሰራው፣ ኦንላይን ላይ ነው የምናስቀምጠው። ስለዚህ እንዴት ነው ያንን ክሬት አድርገን ምን ከፍተው ማለት ነው። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ሰብስክራይብ እያደረጋችሁ አበረታቱኝ። አስተያየት ጥያቄ ካላችሁ ኮሜንት ላይ ጻፉልኝ እና ወደ ቪዲዮ እንሂድ። እኔ በክሮም እገባለሁ፣ እናንተ በምትፈልጉት ብሮዘር ግቡ እና ይሄ ዋሌት በጣም ብዙ አይነት ዋሌቶች አሉ። ዛሬ የማሳያችሁ አንደኛው ነው። ያ ኮይንቤዝ ይባላል። ኮይንቤዝ ብዙ ዋሌቶች አሉ ብያችኋለሁ። ከዛ አንዱ ነው ኮይንቤዝ። ኮይንቤዝ ራሱ አፕሊኬሽን አለው፣ ግን እኔ በዌብሳይት ነው ከፍትላችሁ። ኮይንቤዝ ብላችሁ ብጽፉ ልክ እንደዚህ ይመጣል ማለት ነው። የፊት ለፊት ገጹ እንደዚህ ይመጣል። ኮይንቤዝ www.coinbase.com ይላል። እዚህ ጋር እሱን ትነኩታላችሁ። የኮይንቤዝ ዋሌት ይሄ አፕሊኬሽኑ ከላይ የምታዩት ልክ እናንተ የመጀመሪያ ከፋቾች ስትሆኑ ክሬት አድራጊዎች ልክ እንደዚህ ነው የሚመጣው ማለት ነው። ከዛ እዚህ ጋር ጌት ስታርት የሚለውን እነካዋለን። ከዛ ይኸው ፈርስት ኔም ላስት ኔም ኢሜል ይላል። ከዛ ፓስወርድ ይጠይቀናል፣ እናስገባለታለን። ይሄን የራሳችሁን ስም ነው የምታስገቡት እዚህ ጋር። ሁለተኛው ደግሞ የአባት ስም። ከዛ እዚህ ጋር ኢሜል ነው የምናስገባው ማለት የሚሰራ ኢሜል ማለት ነው። እኛ የምንጠቀም ሪል የሆነ ኢሜል ነው። የራሳችሁን ኢሜል ታስገባላችሁ። እዚህ ጋር ደግሞ ፓስወርድ ስትሮንግ የሆነ ፓስወርድ አስገቡለት፣ የማትረሱትን ማለት ነው። እዚህ ጋር አይ ክሬቲቭ ዘን 18 አመት ምናምን የሚል አለ፣ ህግ አለው። እኔ ችግር የለባቸውም። እናንተ አብሯት። ከዛ ክሬት አካውንት የሚለውን ትነኩታላችሁ። ኢሜይላችሁን ቬሪፋይ ቴክስት ይልክላችኋል። ልክ እንደዚህ
እስኪ እኛ ኢሜላችን ውስጥ ሄደን ቼክ እናድርግ። እናንተም ሜቢ ሊልክ ይችላል፣ ግን በጣም ይዘገያል። ቬሪፋይ ሆኗል መጥቷል ማለት ልኳል ማለት ሜሴጅ ቬሪፋይ ዩር ኢሜል የሚል ልክ ይሄ እንደዚህ ከመጣ በኋላ ቬሪፋይ የሚለውን እናከዋለን። ከዛ ራሱ ቀጥታ ወደዛ ክሮም ብራውዘር ውስጥ ራሱ ያስገባዋል። ከዚህ ጋር ስልክ ቁጥር ይጠይቀናል። ስልክ ቁጥር እናስገባለታለን የራሳችንን ማለት ነው። ልክ እንደዚህ ካስገባን በኋላ ሴንድ ኮድ ይላል። ኮድ በስልክ ቁጥራችን ይልክልናል ማለት ነው። አይ ካውንተር ራሱ ያመጣል። ከዛ በስልክ ቁጥራችን በዚህ ይልክልናል። የላከ ይመስለኛል። ውስጥ ላይ ገብተን ነው ኖርማል ሜሴጅ ውስጥ ነው ያዘገየሁት፣ ይቅርታ። እዛ ጋር ያያችሁት ቬሪፊኬሽን ኮድ እዚህ ጋር ማስገባት አለብን ማለት ነው። ከዛ ቬሪፊኬሽን ኮድ ካስገባን በኋላ እዚህ ጋር ሰሚት ነው የምንለው። ልክ ሰሚት ስንለው ልክ እንደዚህ ይመጣል ማለት ነው። ያው ተከፈተ ማለት ነው። ከዛ ታች ላይ ስኪፕ የሚለው ነው የምንነካው። እንጠብቀዋለን። ይኸው ዋሌት ከፈትን ማለት ነው። አያችሁት? ይሄ የኛ ዋሌት ነው፣ የክሪፕቶ ከረንሲ ዋሌታችን፣ ቢትኮይን ማስቀመጫ ዋሌታችን ማለት ነው። አያችሁት? እዚህ ጋር ዜሮ ምንም ስለሌለን ቢትኮይን 00፣ ቢትካሽ 00፣ ኢታሪየም 00፣ ሊትኮይን 00 ምንም የለንም ማለት ነው። እዚህ ጋር እንዴት ነው ቢትኮይን ከፈት ከዛ በኋላ ሪሲቭድ መቀበል የምንችለው? አየ ቶታል ባላንስ ኢትዮጵያ ብር ይላል። አየ 00 ምንም አልሰራንበትም ማለት ነው። እዚህ ጋር እንዴት ነው ቢትኮይን ውጭ ላይ ሰርተን አንዳንድ በዌብሳይት የምንሰራ ከሆነ ሪሲቭድ እንትናችንና ኮዳችንን ይጠይቁናል። ሌላ ቦታስ ላይክ እንደ ጌም ምናምን ተጫውተን ዊዝድሮ ማድረግ የምንችለው የት ቦታ ላይ እኛ እንትናችን ኮዳችንን የምናገኘው መቀበያ ኮዳችንን የት ነው የምናገኘው የሚለውን አሳያችኋለሁ። መላኪያም መቀበያም የራሱ የሆነ ኮድ አለው። እዚህ ጋር ላሳያችሁ። ቢትኮይን የምንቀበል ከሆነ እያንዳንዱ ይለያያል። ሊትኮይን የምንቀበል ከሆነ በቢትኮይን ኮድ አይደለም፣ ሊትኮይን በራሱ አለው። ቢትኮይን የሚለውን ውስጥ እንገባለን። እዚህ ውስጥ
ኔት በጣም ስለሚያስቸግር ነው። አያችሁት? ልክ እንደዚህ ቢትኮይን የራሳችሁ መቀበያ መላኪያም አለ። መላክ ከፈለጋችሁ እዚህ ጋር ሴንድ የሚለውን ነው የምነካው። መቀበል ከፈለጋችሁ ደግሞ እዚህ ጋር ሪሲቭድ የሚለውን እነካለን። መቀበል ብዙ ጊዜ ያው መቀበል ከሆነ ብዙ ጊዜ እኔም መቀበል አንዳንድ እቃዎችን የምንገዛ ሊክ ከሆነ ካርድ እንደዛ ከሆነ ነው እንጂ ሴንድ የምንለው ወይም ደግሞ የሆነ ነገር ለሰው መላክ ከፈለግን ብቻ ነው ሴንድ የምንለው። ብዙ ጊዜ እንዴት መቀበል እንዳለብን መጀመሪያ እኔና ሲማረከት ካስቸገራችሁ ኮሜንት ላይ ያስቀምጡልኝ። እኔ እንዴት ነው ያሳያችኋለሁ። በጣም ይዘገያል። በቃ ሊመጣልን አልቻለም። ይኸው እዚህ ጋር አንድ ይላል። እስኪ እዚህ ጋር እንግባ። ይኸው መጣ። እንዴት መቀበል እንደምንችል መጣ። እዚህ ጋር ይሄን ፎቶ በመላክም ይቻላል። ይሄ የራሳችን እንትን ነው፣ ሪሲቭድ ኮዳችን ነው። ካልሆነ ደግሞ እዚህ ታች እዚህ አድሬስ የሚለው ይሄ የራሳችን አድሬስ ነው። ማንም ሊቀበልበትም ሊልክበትም አይችልም። የራሳችን ነው። እንዴት ነው ኮፒ የምናደርገው? እቺኝቱ 2 ማዕዘን ያላት ምልክት እሷን አንዴ ስንነካት ይኸው ራይት ታደርጋለች። ኮፒ ማለት ነው። ይሄ እንደዚህ ራይት ማለት ኮፒ አድርገን የፈለግንበት ዌብሳይት አፕሊኬሽን የትም የሰራንበት ቦታ ላይ ፔስት ካደረግነው ይሄ ኮዳችን በቃ ይቀመጣል ሄዶ ማለት ነው። ከዛ በዛ ይልኩልናል ማለት ነው። ከዛ እንወጣለን። መቀበልም መላክም እዚህ ጋር ቢትኮይን ካሽ ከሆነ እዚህ ጋር መነክተን እንደዛ ይኸው ሁሉም ላይ ያለ ኮፒ ሴንድ ሪሲቭድ ማለት ነው። እና ይሄን ይመስላል። እዚህ ጋር ሴቲንግ ውስጥ አንዳንድ የሚስተካከሉ ነገሮች አሉ። እዚህ ጋር ምን ይላል ደግሞ ኢንቫይት በማድረግ በኢትዮጵያ ብር 428 ይላል። ኢትዮጵያን ብር ነው እንጂ ይሄ ቢትኮይን አይደለም። በኢትዮጵያ ብር 428 ብር ወደ ቢትኮይን ስንት እንደሚሆን አላውቅም። ፎር ፍሪ ቢትኮይን ይላል ይሰጠናል ማለት ነው። እኔ ይሄን አልሞከርኩበትም። እዚህ ጋር የምናስተካክለው ነገር አለ። ፕሮፋይል ማስገባት ከፈለግን ፕሮፋይል እናስገባለን። አፕዴት እናደርጋለን ፕሮፋይላችን። ስም መቀየር ከፈለግን እንቀይራለን። አለበለዚያ ሴቭ እንለዋለን። እዚህ ጋር የነገርኳችሁ ቅድም ማስተካከል ያለን በርዝዴይ ነው የተወለድንበት ዴት ኦፍ በርዝዴይ ይላል። ይሄን አጀስት ማድረግ አለብን። ስትሪት፣ ዩኒቲ፣ ሲቲ፣ ፖስታል ኮድ እነዚህን አጀስት አድርጉ። ይሄን ካላስተካከለ ሜቢ ይሰራል አይሰራም አላውቅም። ግን እኔ እስኪ አስተካክዬ ዝም ብዬ ላስገባና ላሳያችሁ። እሺ
ሶሪ ስለተቀላቀለ ነው። ስታክ ያረገ ስለቸገረኝ ነው። በጣም ቪዲዮ ሆነ። ሴቲንግ ውስጥ ገቡና የሚስተካከል ነገር አለ ቅድም ያልኳችሁ። አሁንም እምቢያለኝ ነው። በቃ ሊሰራልኝ አልቻለም። ምንድነው የምታስተካክሉት? መታወቂያ ይጠይቃል፣ ሀገር፣ አካባቢ፣ ሰፈር ማለት ያንን ነገር አጀስት አድርጉለት። ከዛ በቃ ሙሉ መቀበልም መላክም ትችላላችሁ ማለት ነው።